በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የሙጣት ዘመቻ ሐሙስ ሚያዝያ 27 በአዲስ አበባ ከተማ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጻል። የደዌያኑን ጭንቀት አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣትም ይሆናል። በእለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ታዲያ ሚያዝያ 27 ከማለዳው 1 ሰዓት ጀምሮ አዲስ አበባ ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በሚገኘው ቤተክርስቲያናችን አጥቢያ በመገኘት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሆኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል።